የሌላ ሃይማኖት ተከታይ የሆናችሁ ሁላችሁ ቆሙ ሲባላችሁ ቦታ መሰለ ፈልጋለ ይሄ ቀን ያንተ ቀን ይሄ ጊዜ ያንተ ጊዜ ይሆናል። ማች ሰዎች ሁላችሁ እኛ ደስ ያለን እጆቻችን ያጨበጨበን ወደዚህ ቦታ ከመጣችሁ መሰለ ይፈልጋሉና እዚህ ጉባኤ ሁሉ ያጨበጭባል ነው እኔ ራሴ እስያን ሁለት ጆቻችን ከፈርሻን ሁለት ጆቻችን ከዛ እኔ ምን ለበሉ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ በቤቴ ይኖራለሁ። ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ፣ አዲስ አድርገኝ። ከዚህ በኋላ ላንተ ይኖራለሁ። በማወቅም ባለማወቅም የሰራሁትን ኃጢአትን ድካሜን አለማወቅን ይቅር በለኝ። አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ መሰክራለሁ። ስለ አንተ ጌትነት በዓለም ሁሉ አወራለሁ በጌታ በኢየሱስ ስም አሜን ብሎ ሲል ፈጽሞ ሆኖላችኋል። ታሪካችሁ ይቀየር። ያዙ ሲናል ከዚህ ማታ ጀምሮ የተኛው መርገም ይሰበር፣ ክፋት ሁሉ ይነሳ። አሁን የጌታ ቀን ያገኛቸው በጌታ በኢየሱስ ነገሮቻችሁ አይበላሽም። ፈጽሞ ተጽዕኖ ሁሉ እየወደቀ ይሆን ያው ይሳካላችሁ በጌታ በኢየሱስ ስም።